This is the story of the biggest bank heist in history. برطامة تونشا اندقر بين نقر لتال. اليوم احنا قدام رجت وجنم بتنكاكي قنبا اغرب سرقة بتاريخ العالم. رافدين يتبالو بانك وانا يقنزبو مفسشا بويهونا. This kind of high level financial corruption. تفاصيل كثيرة ومعقدة. كبارو يالماتشن ماتش بربر. إراق يتكيت ليوا بوليتكنيوج مفنجا نور زاهير كبست جرباو سوور جانك غبسونو بيراك قدائل ما سبتسام جيغاس جگاري ودهونبت يغور سبساوي بالسلطة مسرابي غبتو 24 ساعت بالمولاقزي ياسبون مساكات ميشل فرط اما تونچا اندقربين نگر لتال وده غبر سبساوي بالسلطة مسرابيت بلي موزين تاجبو سيدرس يمميدن اگت يلم يميات جوود تونچاچو يفرط امنا مولو تدكيان اگبو انگاچوچو انساون كمدرس كفوكوچ يسافرو بات هلو ميبركرقال اسراو لد تسرا لافيوچ لفرمو بات يميقبانا بزو سامنتات لفج يميچلن يه بيروكراسي قدعي بان دفتا جارسو نميوتاو يه قل سبنون قدي كالماچن اجيك قزوف يغن زماج بربر ونجل بس تجربه اللو اليوم احنا قدام اغرب سرقة بتاريخ العالم ولتنا تبع مسبيلين يا امريكا دولار ميسرلا سوسلت سوات تريلين يا عراق دينار بماج بربر كنجو تترتارينو طريق كذيبة فيت يالتا يندون مسكبوتال This is the story of the biggest bank heist in history صحافيو عبي سيد زاري نور زاهرن لياستواو كاچونو سو يو زي قزوف ماج بربر لاي نديت ندد رسكت بولنال كبست جربوي تدبكوت بمسنانا مزبراي تجمالكو يا عراق بوليتكنيو جن غبنا ميفتشال በሳዳም ሁሴንና በነዳጅ ዘይት ታወቀ የነበረችው ኢራቅ በአለም ታሪክ ግዙፍ የገንዘብ ማጭበርበር እንዴት ሊከይድባት እንደቻለ አብዱ ሰመድ መሐመድ አከፍላችኋለሁና አብራችሁ ዝለቁ። This kind of high level financial corruption. تفاصيل كثيرة ومعقدة. ሁሴን ካምባር ወደ ስዊድን የተሰደደው እንደ አውሮፓውያን አቆጣጠር በ1992 ነው። በህግ ጥሰትና በገንዘብ ማጭበርበር ወንጀል ምርመራ የተከበረ ሙያ ያለው ሰው በመሆኑ አገሩ ኢራቅ እገዛውን የምትፈልግበት አጋጣሚ ከእለታት አንድ ቀን መጣ። ከጠቅላይ ሚኒስትር ሙስጠፋ አልኻዲሚ የስልክ ጥሪ ደረሰው። ወደ አገር ቤት ተመልሶ ግዙፉን የገንዘብ ማጭበርበር ወንጀል እንዲገልጥ ተጠየቀው። አገሩ እንደደረሰ የገባበት የጠፋ 800 ቢሊዮን የኢራቅ ዲናር ወይም 600 ሚሊዮን የአሜሪካ ዶላር በማፈላለግ እንዲያግዝ ተጠየቀ። ፍለጋው በይፋ ተጀመረ። በእያንዳንዱ ባንክ የተደረገ የገንዘብ ልውውጥ በጥንቃቄ ተመረመረ። የሙስናው መፍሰሻ ቀዳዳ ደግሞ ግብር ሰብሳቢ መስሪያ ቤት አሰራር የፈጠረው ችግር መሆኑ ተደረሰበት። የባለስልጣን መስሪያ ቤቱ ድርጅቶች የንግድ ስምምነት እንደተፈራረሙ ግብር ይቀበላል። ማንኛውም ድርጅት የንግድ ስምምነት ባደረገው ወቅት የከፈለው ግብር እናፊ ካለው በስተመጨረሻ ተወራርዶ ይመለስለታል። በአመቱ መጨረሻ ከከሰሩና ትርፍ አላገኘንም ካሉ ወይም የንግድ ውሉ ከተቋረጠ ከከፈሉት ግብር ላይ ተወራርዶ እንዲመለስላቸው የመጠየቅ መብት አላቸው። በግብር ሰብሳቢው መስሪያ ቤት ይህን ሂደት የሚከታተልበት የመንግስት የሂሳብ መዝገብም አለ። ሆኖም አያሌ ድርጅቶች ግብር ሰብሳቢው ባለስልጣን የተጫነው ዘገምተኛ ቢሮክራሲ ስለሚያሰለቻቸው ሂሳባቸው ተወራርዶ የከፈሉት ትርፍ ግብር እንዲመለስላቸው መጠየቅ ትተውታል። በዚህ የተነሳ የግብር ተመላሹ የሂሳብ ቋት ከፍተኛ ገንዘብ ተከማቸበት። የተረሳ የሂሳብ መዝገብ ሆኖ መቆየቱ ነው የሚነገረው። ይህኔ በባለስልጣን መስሪያ ቤት ውስጥ የሚሰራው ኑር ዛሂድ አንድ ሐሳብ ብልጭ አለለት። ከዚህ ከተረሳ የሂሳብ ቋት ውስጥ የተወዘፈውን ገንዘብ እያወጣ ለግል ጥቅም ለማዋል ቆረጠ። ሆኖም አጋዥና ደጋፊ ሹማምንት ያስፈልገዋል። ህገወጥ ስራው የሚጠይቀውን የገንዘብ ፍሰት ትስስር፣ ደጋፊ ሰዎችና ድርጅቶችንም በጥንቃቄ ገነባ። ራፊዲን የተባለው ባንክ ዋና የገንዘቡ ማፍሰሻ ቦይ ሆነ። ኑር ዛሂር ባጃቢ እየተጠበቀ በሊሙዚን እየተመላለሰ ከግብር ሰብሳቢ ባለስልጣን ተመላሽ ግብር መጠየቅና ቼክ ማስፈረም ጀመረ። አምስት ግዙፍ ድርጅቶች ለተመላሽ ሂሳቡ መጠየቂያ አላግባብ መጠቀሚያ ሆነዋል። ከአምስቱ ሶስቱ የተመሰረቱት ደግሞ ወንጀሉ ከመጀመሩ ጥቂት ቀደም ብሎ ነው። ከድርጅቶቹ ጋር ሶስት ትልልቅ ኢንቨስተር ተብዮች ተፈጥሯል። ድርጅቶቹ ምን ይስሩ አይስሩ አይታወቅም። በየጊዜው ግን ተመላሽ ግብር እየተባለ ከፍተኛ ገንዘብ ለማስከፈል በስማቸው ይጠይቃል።
በአምስቱ ድርጅቶች ስም በአንድ ዓመት ብቻ ከ247 ያላነሰ ቼክ ነው ከባለስልጣን መስሪያ ቤቱ ተፈርሞ የወጣው። ከባለስልጣኑ አንድ የክፍያ ቼክ ለማውጣት 12 የተለያዩ የቢሮ ኃላፊዎች መፈረም አለባቸው። ዋናው ጉዳይ ገዳይ ኑር ዛሂር በሚመራው የሙስና ሰንሰለት ግን ቼኮቹን በአንድ ቀን ማስፈረም ሁሉ ተችሏል። የግብር መስሪያ ቤቱን ኃላፊዎች ጨምሮ የኢራቅ ሹማምንት ጉዳዩን ቢጠራጠሩትም አፋቸው በተለያየ መንገድ ተለጉሟል። ለማጋለጥ ያንገራገሩትም የሚመጣባቸውን በመስጋት ዝምታን መምረጣቸውን ነው ኢኮኖሚስት መጽሔት በምርመራ ዘገባው ተከታትሎ የደረሰበት። ከግብር ሰብሳቢው መስሪያ ቤት የሚፈረመው ቼክ ወደ ራፊዲን ባንክ ገቢ ይደረግና በጥሬ ገንዘብ ተለውጦ ለተለያዩ ግለሰቦችና ድርጅቶች እንዲበተን ይደረጋል። አንዴ ከባለስልጣኑ በተመላሽ የሂሳብ መዝገብ የወጣ ገንዘብ በእግር በፈረስ ቢፈለግ አይደረስበትም። ገንዘቡ መዳረሻው የት ነው የሚለው ጠቅላይ ሚኒስትሩ ያዋቀሩትን የምርመራ ቡድን እጅግ ብዙ ግራ ሲያጋባ የቆየው ከኢራቅ ጥሬ ገንዘብ ለማውጣት የማይሞከር ይመስላል። ነገር ግን በአየር ማረፊያ በኩል ጭምር ተጭኖ አያሌ ገንዘብ መውጣቱን የሚጠቁሙ መረጃዎች ተገኝተዋል። ይህ እንዴት እንደሆነ ማወቁ ከባድ እንቆቅልሽ ነበር። በኢራቅ ትልቁ የመገበያያ ኖት 50,000 ዲናር ነው። አንድ የ50,000 ዲናር ኖት 35 የአሜሪካ ዶላር ይመነዝራል። የተዘረፈውን 3.7 ትሪሊዮን ዲናር ወይም 2.5 ቢሊዮን ዶላር በአንድ ላይ በጥሬ ገንዘብ መሰብሰብም ሆነ መሸከም የአፍሪካን ታላቁን ተራራ ኪሊማንጃሮን ሊያክል ስለሚችል አይሞከርም። ነገር ግን ኑር ዛሂር ለሚመራው የሀገር ዘረፋ ቡድን ሁሉም የሚቻልና አልጋ ባልጋ ነው። ከጦርነትና ከረጅም ዓመታት የማዕቀብ ድቀት ገና ያላገገመችው ኢራቅ በነፍሰ በላ የሀገር ሀብት ዘራፊዎች እንደ ቅርጫ እየተወጫጨቀች ነበር። ከፕሬዝደንት ሳዳም ሁሴን ውድቀት ወዲህ ምዕራባውያኑ በኢራቅ ዴሞክራሲ ተከልን ብለው የዘረፋ ሥራ ተዋቅረው ነው ጥሬ ወጥቶት። ምርጫ የሚሉት የፖለቲካ ዕቃቃ ጨዋታ ይካሄዳል። ሆኖም በተግባር የሰፈነው የይስሙላ ዴሞክራሲ ነው። ተጠያቂነት የለም። አገሪቱ በጎረቤት ኢራን ደጋፊ ፖለቲከኞችና በአሜሪካና ምዕራባውያን አቀንቃኞች መካከል ክፉኛ ተከፋፍላለች። የኢራቅ ፖለቲከኞች ሽኩቻና ውዝግብ ሙስናና ምዝበራ ክፉኛ እንዲንሰራፋ መነሻ ሆኗል። የቀድሞ ጠቅላይ ሚኒስትር ሙስጠፋ አልካዲሚ አፍቃሪ ምዕራባውያን ናቸው እየተባሉ ይታማሉ። በተቃራኒው የተሰለፉት ኢራን ዘመሞቹ የፋታ ጥምረት ፖለቲከኞች እግር በእግር እየተከተሉ ያሳጧቸዋል። ጠቅላይ ሚኒስትሩ በ2020 ወደ ስልጣን እንደመጡ ሙስናና ምዝበራን ለመበጣጠስ ቃል ገብተው ነበር። የተዘረፈውን የኢራቅ ሀብት የሚመረምር ቡድን አዋቅረው ጉዳዩ እንዲጋለጥ አድርገዋል። 2.5 ቢሊዮን ዶላር የሚሰላ ገንዘብ መዘረፉ አደባባይ ሲወጣ ሀገር ምድሩ ጉዳለ፣ ኢራቃውያን ደነገጡ። የዓለም መገናኛ ብዙሃን ደግሞ አገሪቱ ምን ቀራት ብለው ተዘባበቱ። ሆኖም ጉዳዩ ጠቅላይ ሚኒስትር ሙስጠፋ አልካዲሚ ካሰቡት የተቃረነ ውጤት ነው ያመጣው። እሳቸው የኢራቅን ሀብት ከተጨማሪ ዘረፋ አዳንኩ፣ የሙሰኞችን መረብም በጣጠስኩ ብለው ያጋለጡት ወንጀል ሪፖርት በራሳቸውም ላይ ነገር ተመጠመ። ተቃዋሚዎቹ ኢራን ዘመም ኃይሎች እንዲህ ያለ ሀገር የሚያዘርፍ መሪ ሊኖረን አይገባም ብለው ቀሰቀሱባቸው። እሳቸው ስልጣን ላይ ያሉ ሀገር በቁሟ ተዘረፈች በሚል ወንበራቸውን ክፉኛ ነቀነቁት። ወንጀሉ ከተጋለጠ ከሁለት ሳምንታት በኋላ የዘረፋው ዋና መሪ ተብሎ የተጠረጠረው ኑር ዛሂር ከሀገር ሊወጣ አየር ማረፊያ እንደገባ ተያዘ። ሆኖም ጠቅላይ ሚኒስትሩ በዚህ እርምጃቸው በራሳቸው ላይ የበለጠ አደጋን የጋበዙት ተቃዋሚዎቻቸው ባካሄዱት ከባድ ቅስቀሳ በህዝብ ቅቡልነት አጥተው ከስልጣን ተባረሩና ጥቂት ባለስልጣኖቻቸውን አስከትለው ወደ ኖሩባትና ተደራቢ ዜግነት ወደ ሰጠቻቸው ብሪታንያ ኮበለሉ። በቦታቸውም ከአፍቃሪ ኢራን ፖለቲከኞች አንዱ የሚባሉት መሐመድ አልሱዳኒ ተተኩ። እኚህኛውም ሙስናን እንደሚዋጉና የሌብነቱ ሰንሰለት እንደሚበጣጥሱ ቃል ለመግባት አላመነቱም። የቀድሞውን ጠቅላይ ሚኒስትር ሀገር በማዘረፍ አስወንጅለው ከስልጣን እንዳላስባረሩ አስተዳደራቸው አስገራሚ እርምጃ መውሰድ ጀመረ። የዓለማችን ግዙፉን ገንዘብ ማጭበርበር ወንጀል በመፈጸም የተጠረጠረውን ኑር ዛሂርን በዋስ አስፈቱት። ያኔ ጩኸት በረከተባቸው። አስተዳደራቸው ግን ጥፋቱን በሙሉ በቀደመው መንግሥት ላይ በመደፍደፍ ተጠምዷል። አዲሱ አስተዳደር ጠፋ ከተባለው ኪሊማንጀሮ ተራራን ከሚገዳደር የገንዘብ ቁልል ጥቂቱን ማስመለሱን ይፋ አደረገ። ይሁን እንጂ ወንጀሉን መርምሮ ለፍትህ ያቀርባል የሚለው ጉዳይ ለማንም አልተዋጠም። በዋስ የተፈታው ኑር ዛሂር ስለተጠረጠረበት ወንጀል ሲጠየቅ ሕግን ተከትሎ የሚንቀሳቀስ ዜጋ መሆኑን ገለጸ። የጠቅላይ ሚኒስትር መሐመድ አልሱዳኒ መንግስት በሙስና ተጠርጣሪዎች ላይ የጀመረው ምርመራ ገና እንደሚቀጥልም ሁሉ ነው የተናገረው። በዋስ የፈታው ፍርድ ቤትም ይህንኑ አቋም በሚያጠናክር መንገድ ምርመራው አልቆመም የሚል ምላሽ ሰጥቷል።
بيران زمان من نتي ميت تاموت يفرد بيتو دانيا ديا جافار نور زاهير يتفاون غنزب لماس من لس بتر رغد ردر مفتاتون استاوكو منغست يراك عبت تفتون دايكار بماسب تتر تاريوچو ياششو تنغنزب اندي من لسو قال بمسقبات واستنا اندستاتشو تناغرو باتقالاي عدسوچو يراك بالسلطانات ينور زاهيرن بواس من لكاك مكنياتاوي لمادرق بزو تقاقطوال የቀደመው መንግስት ያዘረፈውን ሀብት እናስመልሳለን የሙስናና መስበራ ወንጀሉ የፍርድ ሂደት ገናና ወቃም በማለት ህዝቡን ለማሞኘት ብዙ ታግለዋል። ይሁን እንጂ ከኑር ዛሂር መለቀቅ ወዲህ የሆነውን ጉዳይ መላለም ታዝቦታል። ኑር ዛሂርንና አገር ዘራፊ ወንጀለኞቹን የጠቆሙና ያጋለጡ ሰዎች አንድ ባንድ እየተለቀሙ ታሰሩ። ስለሙስናና መስበራው መረጃና ማስረጃ ያቀበሉና ለምስክርነት የማሉ ምስኪኖች በየደረሱበት ተሳደዱ። ከስራ መባረር እስከ እስር የሚደርስ በደል ተፈጸመባቸው። አዲሱ መንግስት ይህ ሁሉ የሆነ የቀርቦ ባለስልጣናት ገንዘቡን ወደ ውጭ አሽሽቷል ይያለ ይወነጅላል። ባየር ማረፊያ በኩል ጀመር የኢራቅ አንቱራ ሀብት ተዘርፎ እንደወጣ ያነሳ የቀደሙትን ማጥላላት ቀጥሏል። ወንጀሉን ከስሩ መርምሮ የዘገበው ዘ ኢኮኖሚስት ከ2020 እስከ 2022 ኢራቅን የመሩትን ሙስጠፋ አልኻዲሚን አግኝቶ አናገራቸው። ሳቸውም የመሩት መንግስት ሙስናና መስበራ በኢራቅ ተንሰራፍቷል ብሎ ምርመራ እንደጀመረ ገለጹ። ገንዘቡ ባየር ማረፊያ መውጣቱን አልተቀበሉትም። ይልቁንም አብዛኛው ገንዘብ እዛው በሀገር ቤት ፎቅና ቪላ የተገነባበት መሆኑን እንደተደረሰበት ነው ያስተዋቁት። ያንዳንድ ባለስልጣናት እጅ ቢኖርበትም መንግስታቸው መስበራውን አቅዶና ተደራጅቶ ቢፈጽመው ኖሮ እንዲመረመር እንደማያዙ በመናገርም ነው ራሳቸውን እየተከላከሉት። የአሜሪካ ጦር ከኢራቅ ከወጣ ወዲህ ባለፉት ጥቂት ዓመታት በየከተሞቹ በርካታ ህንጻዎችና ቅንጡ ቪላዎች በስፋት ተገንብተዋል። በሙስናና በሌብነት በተገኘ ገንዘብ የሚገነቡ ህንጻዎች አገሪቱን እያደገች ነው የሚል ገጽታ ቢያሰጧትም አብዛኛው ደሃ ኢራቃዊ ግን ኑሮው ፈቃናለም። እንደ ኑር ዛሂር ያሉ ጥቂት ከባለስልጣናት የተወዳጁና በማንኛውም ሰዓት የፈለጉትን ለማስፈጸም የሚችሉ የሀገር ዘረፋ ጠቢባን ይፈነጫሉ። የኢራቅ ፖለቲከኞች ሙስናና መስበራን አንዳቸው በሌላኛቸው ላይ እንደ ጦር መስበቂያ ይጠቀሙበታል። በሌብነት የተገኘውን ገንዘብ ለመከራመት ግን አንድ ላይ ይሰበስባሉ። እንከላከለዋለን በሚሉት ሌብነት የተገኘውን ገንዘብ ሁሌም ኪሳቸው ለማስቀባት አይጠየፉም። ኑር ዛሂር ሌብነቱን የጀመረውና ያስፋፋው በቀድሞ መንግስት ባለስልጣናት ተደግፎና ታግዞ ነው። ጠቅላይ ሚኒስትሩ በወሰዱት እርምጃ አሳሰሩት። ሳቾ ከስልጣን ሲነሱ ደግሞ ከተተኪው መንግስት ባለስልጣናት ጋር ተመሳጥሮ ተፈታ። እናስ ፖለቲካ ከፋፈላቸውን የኢራቅ ፖለቲከኞች ለብነት አንድ አደረጋቸው ቢባል ስህተቱ ምንድነው? ባዝ የተባለው የአረብ ብሔረተኛ ፓርቲ በ1968 ስልጣን ያዘ። ሐሰን አልባከር የሀገሪቱ መሪ ሲሆኑ ሳዳም ደግሞ በመከተልነት ተሾሙ። ሳዳም ሁሴን ምክትል ፕሬዝዳንት ይባሉ እንጂ በ1970ዎቹ በኢራቅ የሁሉም ነገር አድራጊና ፈጣሪ ነበሩ። በነዚህ ዓመታት በኢራቅ እጅግ አስገራሚ የኢኮኖሚ እድገትና ለውጥ ተመዝግቧል። በዛው ልክ ደግሞ የኢራቅ ፖለቲካ ፍጹማዊ አምባገነን በሆነ ስርዓት ውስጥ ነው የወደቀው። ኢራቅ በ1967 በተካሄደው የስድስቱ ቀናት ጦርነት ተሳትፋ ልክ እንደ ግብጽ፣ ሶሪያና ዮርዳኖስ ሁሉ በእስራኤል ተሸንፋለች። በ1970ዎቹ ለአስር ዓመታት ሳዳም ምክትል ፕሬዝዳንትና የሚስጥራዊ ፖሊስ አለቃ ሆኖ ቆይቷል። በዛን ጊዜዋ ኢራቅ ሕክምና አይከፈልበትም። ትምህርትም እስከ ዩኒቨርሲቲ በነጻ ነበር። በጊዜው ኢራቅ ከፍተኛ የተማረ የሰው ኃይል ያፈራች የአረብ አገር ተብላለች። ሴቶች ከወንዶች እኩል መብት እንዳላቸው አስደንግቀዋል። ሴቶች ትምህርት ብቻ ሳይሆን በተለየ ሁኔታ ስራም ቅድሚያ እንዲያገኙ አድርገዋል። ለባለስልጣኖቻቸው ቤት፣ መኪናና አንጋችን ጨምሮ ብዙ ጥቅማ ጥቅም ሰጥተዋል። በዛኛዋ ኢራቅ ከፖለቲካ ስልጣን ውጪ ሁሉም ነገር በቀላሉ ይገኛል ይባላል። አገሪቱም በብዙ መለኪያዎች ከአረብ አገራት ቀድማን የዘመነችው ሳዳም ሁሴን የአረቡን ዓለም አስተባብረውና አንድ አድርገው መምራት የሁልጊዜ ምኞታቸው መሆኑን በእነዚህ ዓመታት አሳይተዋል። ኢራቅን የማዘመንና የማሳደግ እርምጃቸውም ከዚሁ የአረብ ብሔርተኝነት ህልማቸው የመነጨ ነው ይባላል። ይህ ደግሞ በብዙሃኑ ኢራቃዊ ተወዳጅነትን ያተረፈላቸው ከመሆኑም በላይ በአረቡ ዓለምም በጎ ገጽታ ፈጥሮላቸዋል።
1972 ሁለቱ መሪዎች ፕሬዝዳንት አልባክርና ምክትሉ ሳዳም የኢራቅ ነዳጅ ዘይት ማውጫዎች በሙሉ በመንግስት ቁጥጥር ስር መሆናቸውን አወጁ። ፈረንሳይ በልዩ ሁኔታ ከኢራቅ ነዳጅ ዘይት እንድትጠቀም በመፍቀድ ሌሎችን ምዕራባውያን ገፉ። አሜሪካና ብሪታንያ በተለየ የፍልስጤምን ጉዳይ በአቀኝነት እንደማይዳኙና ለእስራኤል ያግዛሉ በማለት ኩባንያዎቻቸውን አባረሩ። ሳዳም ሁሴን ያኔ በፈረንሳይ ፓሪስ ኤሊዜ ቤተ መንግሥት በልዩ ክብር የሚመላለሱ እንግዳ ነበሩ። ዣክ ሺራክ ወደ ሥልጣን ሲመጡ ደግሞ ፈረንሳይ ዋናዋ የኢራቅ አጋር ሆነች። ፈረንሳይ የኢራቅን ነዳጅ ያለ ገደብ በመዛቅ በምትኩ የኢንዱስትሪ ዕውቀት ታጋራታለች። የኒውክሌር ኃይል ማመንጫ ቴክኖሎጂን ለኢራቅ ማስተላለፍም ሌላው ስምምነት ነበር። በጊዜው ፈረንሳዮች ኢራቅን ዘመናዊ ጀትና የጦር መሳሪያ አስታጥቀዋል። ይህ ሁሉ የሚደረገው ደግሞ በዱቤ እየተባለና ኢራቅ በነዳጅ እንድትከፍል እየተመቻቸ ነበር። ፈረንሳይ ከኢራቅ ጋር መቀራረቧ በለንደንና ዋሽንግተን አልተወደደም። አሜሪካና ብሪታንያ ኢራቅን ለረጅም ጊዜ ጠምደው የያዟትም ሆነ በስተመጨረሻ ወረው ሳዳምን እስከ ማሰቀል የደረሱት ያለ ምክንያት አይደለም። ሳዳም ሁሴን በስልጣን ዘመናቸው በወሰዷቸው የተሳሳቱ እርምጃዎች መጨረሻቸው አሰቃቂ የሆነ ቢባልም የውጭ ኃይሎችን በተለይም አሜሪካና ብሪታንያን አባብለው አለመያዛቸው ዘመነ ሥልጣናቸውንም ሆነ መጨረሻቸውን እንዳበላሸው መላው ዓለም ካለፈ በኋላ ተረድቶታል ብለን ይህን ጉዳይ እንለፈው። አርባ ሚሊዮን የሚጠጋ ሕዝብ ያላት ኢራቅ በነዳጅ ዘይት ሀብት እጅግ የከበረች ብትሆንም ዜጎቿ በግጭት በመፈናቀል በድህነትና በሙስና የሚላስ የሚቀመስ አጥተዋል። የድህነቱ መጠን 31.7 በመቶ ደርሷል። የኢራቅ ኢኮኖሚ ሙሉ ለሙሉ በነዳጅ ዘይት ሽያጭ ላይ የተመሰረተ ነው። 99 በመቶ የሀገሪቱን ወጪ ንግድ ይሸፍናል። የመንግስትን ገቢ 85 በመቶ፣ የሀገሪቱን ዓመታዊ ጥቅል ምርት ደግሞ 42 ከመቶ ይሞላል። ግጭት 1.2 ሚሊዮን ሰዎችን ከቀያቸው አፈናቅሏል። 2.4 ሚሊዮን ዜጎች ቋሚ የምግብ ተረጂ ናቸው። በ2014 እስላማዊ ከሊፋ ወይም አይሲስ የተባለው የሽብር ቡድን በኢራቅ መስፋፋት ጀምሮ ነበር። አሜሪካ የምትመራው ከ80 ሀገራት የተውጣጣ የጸረ ሽብር ግብረ ኃይልና የኢራቅ ታጣቂ ቡድኖች ተረባርበው ነው ዘመቻ የከፈቱበት። በ2017 ሙሉ ለሙሉ ከኢራቅ መጥፋቱ ተነገረ። ሆኖም 2 ሚሊዮን ሰዎች ከቀያቸው ሲፈናቀሉ 9 ሚሊዮን የሚደርሱት እርዳታ ጠባቂ ሆነዋል። በኢራቅ ከተሞች የተደረገው ከባድ ውጊያ ያደረሰውን ውድመት ለመጠገም ብቻ 88 ቢሊዮን ዶላር ነው ያስፈለገው። ዓለም አቀፉ የሀገራት የሙስና ተጋላጭነት ሪፖርት ሰናሽ ተቋም ትራንስፓረንሲ ኢንተርናሽናል በ2020 ኢራቅን 157ኛ ደረጃ ላይ አስቀምጧታል። አገሪቱ በአሜሪካ ከተወረረችበት ከ2003 ጀምሮ በአጠቃላይ 300 ቢሊዮን ዶላር በሙስና ተበዝብሯል። ይህን ያክል ገንዘብ ለመልሶ ግንባታ በቂዋ ነበር። ሥራ አጥነት 11 በመቶ በደረሰባት ኢራቅ 1/3 የሚደርሱ ወጣቶች ይቦዝናሉ። ኢራቅ ወደ ውጭ ሀገራት የምትልከውን ነዳጅ በመጨመሯ በዓመት 4% ታድጋለች የሚል ትንበያ ቢኖርም ብቻውን ቀውስ አይቀርፍላትም። የኢራቅ ዲናር የመግዛት አቅም ከአሜሪካ ዶላር አንጻር በ20% መዳከሙ ይነገራል። የኮሮናን ወረርሽኝ ተጽዕኖ ጨምሮ በዓለም አቀፍ ደረጃ የተፈጠረ ሌላው የቅርብ ዓመታት ቀውስ የኢኮኖሚ ችግሯን እንዳባባሰው ይነገራል። ሆኖም መዝባሪ ፖለቲከኞቿ ፈጽሞ አያዝኑላትም። እንደ ኑር ዛይር ካሉ የሀገር ዘረፋ መሐንዲሶች ጋር አብረው ዓለምን ያስደነገጠ አይነት ውንብድና ይፈጽሙባታል። ኢራቅ በዚህ ሁኔታ ወዴት ታዘግም ይሆን የሚለውን ሲደርስ እናየዋለን። ለዛሬው አበቃን።